ሰከን ሰከን ቀስቀስ የእግረኛ መንገዶች የትራፊክ ፍሰቱ እንዳይጨናነቅ ወሳኝ ሚና ይጫወታሉ። እነዚህ መንገዶች በተሽከርካሪ መስመር ላይ የሚንቀሳቀሰውን እግረኛ በመሸከምና መጨናነቅን በማስቀረት ሊደርስ የሚችለውን አስከፊ የትራፊክ አደጋ እንዲቀንስ ጉልህ ድርሻ እንዳላቸው ይታመናል። በመዲናዋም በበርካታ ስፍራዎች የተሰሩት እነዚህ የእግረኛ መንገዶች አገልግሎት እየሰጡ ይገኛሉ። ሆኖም ግን እነዚህ መንገዶች ለታለመላቸው ዓላማ እንዳይውሉ የሚያደርጉ አጋጣሚዎች አንዱ ህግ ወጥ የመንገድ ላይ ንግድ ነው። የእግረኛ መንገድ ዘግቶ ግብይት በመፈጸም እግረኛው ወደ ተሽከርካሪ መንገድ ገብቶ እንዲንቀሳቀስና የትራፊክ ፍሰቱ እንዳይሳለጥ በማድረግ ለአደጋ ስጋት ሲሆኑ እየተስተዋለ ነው። ለእግረኛ ተብሎ በተሰጠው መንገድ ላይ ግብይት የሚፈጽሙ ግለሰቦች በትራፊክ ፍሰቱም ሆነ አደጋ የሚኖራቸውን ድርሻና ይህን ለመቅረፍ እየተሰራ የሚገኘውን ስራን በተመለከተ ባለድርሻዎችን እና የተለያዩ አካላትን አነጋግረን ያዘጋጀነውን መሰናዶ ወደ እናንተ እናደርሳለን። የእግረኛ መንገድ መያዝ ለተወሳሰበ የትራፊክ እንቅስቃሴና ለአደጋ ይዳርጋል። የተለያዩ ግለሰቦች በመንገድ ዳር ላይ ሆነው እንዲነግዱ ይደረጋል። ለመሆኑም ፍቃድ የሚሰጠው አካል አደጋውን ከግንዛቤ በማስገባት ነው ስንል የሚመለከታቸውን ባለድርሻ አካላት ጠየቅን። በአዲስ አበባ ከተማ ንግድ ቢሮ መደበኛ ያልሆነ ንግድ ስርዓት ማስያዝ ዳይሬክቶሬት ዳይሬክተር አቶ ዳኛቸው ሉሌንና በአራዳ ክፍለ ከተማ የወረዳ 5 የስራ ዕድል ፈጠራ ጽፈት ቤት ኃላፊና ምክትል ስራ አስፈጻሚ የሆኑትን አቶ ደርቤ ተሾመን ጠይቀን ምላሽ ሰጥተውናል። ቢሮውም ለዚህ ዘርፍ ትልቁ ዓላማ የተቋቋመበት ምክንያት እነዚህ በህገወጥ መልክ ጎዳና ላይ ወይም መኪና አስፓልት ላይ ወጥቶ የሚነግዱት ዜጎች በከተማ አስተዳደር የወጡ ደንቦች፣ መመሪያዎችና ፖሊሲዎች አሉ። ያ ማለት አንድ ጎዳና ላይ ወይም አስፋልት ላይ ወጥቶ የሚነግድ መታወቂያ ካለው፣ የስራ አጥ ካርድ ካለው፣ የከተማችን ነዋሪ ከሆነ ለይተን በዛ ዘርፍ ውስጥ በትክክል እየሰራ ነው ወይ የሚለውን ከለየን በኋላ ምዝገባ አካሂደን ቅዳሜና እሁድ ወይም ባለድርሻ አካላት የሚፈቅዱት የስራ ቦታዎች አሉ። ለምሳሌ እንደ ትራፊክ ማናጅመንት፣ እንደ መሬት ልማት ማናጅመንት፣ እንደ መንገድ ትራንስፖርት የመሳሰሉት ባለድርሻ አካላት የሚፈቅዱልን ቦታዎች አሉ። ያ ማለት በሰዓታትና በቀናት የተገደበ፣ ለምሳሌ እሁድ ሊሆን ይችላል፣ ቅዳሜ ሊሆን ይችላል፣ ከአስር ሰዓት በኋላ ሊሆን ይችላል። እዛ የተፈቀደለት ቦታ ላይ ዜጎች ቲም ነምበር በማውጣት የችግር ጊዜ ባጅ አውጥተው በሰዓታትና በቀናት እንዲሰሩ ይደረጋሉ። ከዚህ ውጭ ግን በጎዳና ላይ ወይም በአስፓልት ላይ ወጥቶ የሚሰሩ ዜጎች ሁሉም ህገ ወጦች ናቸው ማለት ነው። መንገድ ዳር ላይ በ2014 በጀት ዓመት ያደራጀ ነው የለም። ምናልባት ከዚህ በፊት ያሉ አርከበሱቅ የምንላቸው በተለምዶ እነሱ አሉ። እነሱም ከመንገድ ያለውን ሰፋ ወደ ውስጥ የገቡበት ነባራዊ ሁኔታ አለ። ምናልባት ሸራ ከመጠር አኳያ መንገዶች ጠበዋል፣ ትክክል ነው። እሱን ወደ ኋላ የመመለስ የማጽዳት ስታንዳርዱን በጠበቀ መንገድ የማስተካከል ስራ ይጠበቅብናል። ከዛ ውጭ ግን መንገድ ላይ ምናልባት በዚህ በጀት ዓመት ያሰብናቸው ቦታዎች የሉ፣ መንገድ አካባቢ ለማደራጀት ያሰብናቸው የሉም። ባለፈው በጀት ዓመትም በጉሊት በተለያየ መንገድ የተደራጁ ሰዎች አሉ። እነሱን የማንሳትና ወደ ሌላ ቦታ የመተካት ስራ መስራት መቻል አለብን። ከዛው የትክክል ነው፣ መንገድ አካባቢ ላይ በርካታ እግረኛ የተቸገረበት ሂደቶች አሉ። እሱን እያየን ህጉን አስጠብቀን የመሄድ ስራ የማጠናከር ስራዎችን እንሰራለን የሚል ሀሳብ ነው ያለው።
በአዲስ አበባ ፖሊስ የአራዳ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ሽፍት ኃላፊ ኢንስፔክተር በለጠ ወርዶፋ በበኩላቸው የእግረኛ መንገድ በመያዙ እግረኛው ወደ ተሽከርካሪ መስመር ስለሚገባ በማስተናበሩ ስራ ላይ ችግር እየፈጠረ መሆኑን የገለጹ ሲሆን የአዲስ አበባ የትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ በአሽከርካሪዎች የጥንቃቄ ጉድለቶች የሚደርሱ የትራፊክ አደጋ በዋነኝነት የሚጠቀስ ሲሆን 80% በእግረኞች ላይ የሚደርስ ነው ሲሉ ጠቁመዋል። ለዚህ ደግሞ እንደ ምክንያት ከሚጠቀሱት መካከል የእግረኛ መንገድ በህገወጥ የንግድ ስራ ላይ በሚሰማሩ አካላት መያዙ እንደሆነም ነው ያነሱት ምክትል ዳይሬክተሩ። ብዙ ጊዜ አጋጥሞናል። ሁል ጊዜ እኛ በተለይ እንደው ሁል ጊዜ ተጨንቀን ምንድን ነው የምናደርገው? በተለይ በዚህ በአቡነ ጴጥሮስ 6 ኪሎ አካባቢ፣ አዎ እዚህ አካባቢ አሁን ቴሌ አካባቢ ከፍተኛ ስብስብ ፍሰት የሚሰበስብበት ቦታ ነው። ለምን የእግረኛ መንገድ ላይ ህገወጥ ነጋዴ መነገድ፣ ህገወጥ ጋራጅ፣ እነዚህ ጋሪ የሚገፉት ብርቱካን፣ ሙዝ የሚሸጡት እግረኛ መንገድ ላይ መቆማችሁ ለትራፊክም ፍሰት እንዲበዛ የሚያደርግ ነው። ሁለተኛ ደግሞ ለአደጋ የሚያጋልጥ ነገር ነው። ሁል ጊዜ የተቸገር ነው ፍሰት የሚሰበስበው በእንደዚህ አይነቱ መልኩ ነው። ለምን ተሽከርካሪ እንደፈለገ መንገዱን ይዞ ሲንቀሳቀስ እግረኛ መንገድ ላይ ቢሄድ ለፍሰትም አስቸጋሪ አይደለም። ግን አሁን እግረኛ መንገድ ላይ ማሄድ ትቶ በእነሱ ምክንያት አስፋልት ላይ ገብቶ ነው የሚሄደው። ያ ደግሞ አንደኛ ለትራፊክ ፍሰት ያደናቅፋል፣ ሁለተኛ ደግሞ እግረኛ ላይም አደጋ እንዲደርስ ያደርጋል ማለት ነው። ስለዚህ ብዙ ጊዜ በጣም ተቸግረናል። እኛም ራሱ ይሄን ነገር ከባለድርሻ አካሎች ጋር እንነጋገራለን፣ ነገሮች ይፈታል ይባላል። እስካሁን ድረስ የተስተካከለ ነገር የለም። እንቅፋቱ ችግሩ ለእኛ ነው፣ ለትራፊክ ነው። ከደረሱ አደጋዎች ውስጥ ከ80% በላይ የሚሆኑት እንዳልኩ ከ400 በላይ ነው በዚህ በጀት አመትም የሞተው። የአምናውን መነሻ እንኳ ብንወስድ በደንብ ጥናቱ አናላይዝ ስለተደረገ 385 አካባቢ የሞት አደጋ ነበር የደረሰው ባለፈው አመት። ከዚህ ውስጥ ከ80% በላይ የሚሆኑት እግረኞች ናቸው ጉዳት የደረሰባቸው ወይም ሞት ያስተናገዱት ማለት ነው። ይህም የሚያሳየው ከአሽከርካሪው ይልቅ ወይም ከተሳፋሪው ይልቅ እግረኞች ላይ ከፍተኛ የሆነ ጉዳት እየደረሰ እንደሆነ የሚያሳይ ነው። ስለዚህ የአሽከርካሪው ችግር እንዳለ ሆኖ ቅድም ያልናቸው በፍጥነት ማሽከርከር፣ ጠጥቶ ማሽከርከር፣ ቀበቶ ሳያደርጉ ማሽከርከር፣ እነዚህ ነገሮች እንዳለ ሆኖ እግረኞችን በራሳቸው ደግሞ የሚያደርጉት የትራፊክ ሕግጋትን ባለማክበር መንገዶችን በሚያቋርጡ ሰዓት የሚከሰት ጉዳት ስላለ ይሄ ደግሞ በአንድም በሌላም እየጎዳ ያለው እግረኛውን ስለሆነ ከፍተኛ የሆነ ስራ የሚጠይቅ ነው። የግንዛቤ ችግር አለ ብለን ለማመን እንቸገራለን። በብሉምበርግ ኢኒሽቲቭ የተጠና አንድ ጥናት ከ61% በላይ የሚሆኑ የከተማ ነዋሪ የትራፊክ ሕግጋትን ያውቃል። ሌሎቹ ቅድም እንዳልኩ በዚህ ተቋም ብቻ ማስፈጸም የማይቻሉ ከሌሎች ተቋም ጋር አብሮ ቅንጅት የሚጠይቁ ስራዎች አሉ። ስለዚህ ንግድ ፈቃድ ንግድ ሲሰጠው እያንዳንዱ ንግድ በንግድ ውስጥ የሚንቀሳቀስ አካል ማለት ነው የራሱ የሆነ የመስሪያ ቦታ ያስፈልገዋል። ለዚህ ችግር መፈጠር አንዱ ምክንያት ደግሞ የባለድርሻ አካላት በተገቢው ሁኔታ አለመናበብ እንደሆነ ነው ኢንስፔክተር በለጠ ወርዶፋ ያስረዱት። ትልቁ ነገር ከሚሰራ ሰው ጋራ ከሚመለከተው አካል ጋራ ተነጋግሮ መስራት መፍቀድ ሲቻል መደራጀት ሲቻል በራሳቸው ጊዜ ነው። ያ ደግሞ ትልቁ ለከተማ ለስራ እንቅፍቃት ለተሽከርካሪ እንዳይንቀሳቀስ እንቅፋት የሆነበትና ለትራፊክ አደጋም እንዲከሰት ያደረገ ሁኔታ ነው። ስለዚህ ትልቁ ነገር በተለይ ትራፊክ ማናጅመንትም ትራፊክም እና ቀበሌዎች የሚያደራጁትም ተነጋግሮ በጋራ የት ቦታ ነው የሚያስፈልገው፣ የት ቦታ ላይ ብሰጣችሁ ነው ለትራፊክ እንቅፋት የማይፈጥረው ብሎ መነጋገር ሲገባችሁ በግል የሚሰራው ስራ በጣም አስቸጋሪ ነው። ለእኛም እንቅፋት ነው። አሁን ስራ ላይ በየቦታ አሁን በተለይ ብዙ ቦታዎች አሉ። እዚህ አቡነ ጴጥሮስ አካባቢ በጋሪ የሚገፉትም አሉ። እዚህ አካባቢ አሁን እንደሚታየው በኮንቴነር ዝም ብሎ እግረኛ መንገድ ላይ ተፈቅዶላቸው እየሰሩ ነው። እግረኛ መንገድ ላይ ደግሞ ኮንቴነር ሲሰራ ምናልባት እግረኛ ደግሞ ወዴት ነው የሚገባው? ወደ አስፋልት ነው የሚገባው። ወደ አስፋልት ሲገባ ደግሞ ለአደጋ ያጋለጣል። የሚመለከተው ባለድርሻ አካላት ለስራ አጦች የስራ እድል ሲፈጥር ለችግር በማያጋልጥ መልኩ መሆን አለበት። በእግረኛ መንገድ አካባቢ ሱቅ ከፍተው ሲሰሩ ያገኘናቸው ግለሰቦች እንደተናገሩት ደግሞ እንዲሰሩ የስራ እድሉን የፈጠረላቸው ወረዳው እንደሆነ በመጠቆም በዚህ ስራ መሰማራታቸው ጠቃሚ ሆኖ ሳለ መንገዱ መያዙ ግን ለአደጋ ስጋት ሊሆን ችሏል። ተለዋጭ ቦታ ቢሰጥ ስጋቱን መቀነስ እንደሚቻልም ሀሳባቸውን ሰንዝረዋል። እንዲሁ ሰርተን ብንበላበት የችግር ቦታ ቢሆንም ጥሩ አይደለም።
ይሄ እዚህ ጋር ቱቦ ነው፣ የቱቦ መሄጃ ነው ያው እናዛ ጋር ያቻ ቱቦ እና የሰው ብዛት ስለሆነ መንግስትም ግራ ገብቶ ወረዳም ስናለቅስበት ግራ ስናገባው ነው እንጂ ይሄ ራሱ አሁን እኛ እዚህ ጋር የተቀመጥነው ሰዎች ጥሩ አይደለም። ለምን ይሄ የመኪና መንገድ ነው። አው በርግጥ ያው ትንሽ ከሌላ ቦታ ካንዳንድ ካለው ቦታ ይሻላል፣ ግን ቢሆንም የበለጠ ደግሞ የተሻለ ቦታ ከፈት ያለ ቦታ ክፍተት ያለበት ቦታ ተገኝቶ የተሻለ ቦታ አላምደን ደግሞ ከዚህ ነገር የተሻለ ስራ የምንሰራበት ቦታ ቢገኝ ይሄን አካባቢ ቢጸዳ የበለጠ ደግሞ ጥሩ ሊሆን ይችላል። እግረኛ መንገድ ላይ ንግድ መከናወኑ የትራፊክ ፍሰቱን እያስተጓጎለ እንደሚገኝና ይህ ደግሞ አውዳሚ ወደ ሆነው የትራፊክ አደጋ ሊያመራ ይችላል ያሉት ደግሞ ያነጋገርናቸው አሽከርካሪዎች ናቸው። የነሱ የተደራጀ ቦታ ተሰጥቷቸው ቢሰሩ ጥሩ ነው ብዬ አስባለሁ። የእግረኛ መንገድን ለእግረኛ መተው ያስፈልጋል። አንዳንድ አካባቢዎች የእግረኛ መንገድ በመያዙ በትራፊክ ፍሰቱ ላይ እንቅፋትን እንደፈጠረ የተረዳው የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ችግሩን ለመፍታት ጥረት እያደረገ እንደሚገኝ የደንብ መተላለፍ ክትትል ቁጥጥር እርምጃ አወሳሰድ ሰርቪላንስ ዳይሬክተር አቶ ኢዮብ ከበደ የተናገሩ ሲሆን የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ እንዳስረዱት ደግሞ የተቋሙ ኃላፊነት የመዲናዋን የትራፊክ ፍሰት መምራት እንደሆነ በመጠቆም በተለይም በእግረኛ መንገድ ላይ የሚታዩ ችግሮችን ለመፍታት በቂ ነው ባይባልም ከባለድርሻ አካላት ጋር በመሆን በቅንጅት እየተሰራ መሆኑን ነው የገለጹት። የኛ አደረጃጀት ስምሪቱም ጠዋት ስምሪት ይወስዳሉ። ልክ የፖሊስ አይነት እንቅስቃሴ ነው የሚደረገው። በሁለት ሽፍት ነው የሚሰሩት። ጠዋት ኦሪንቴሽን ይወስዳሉ። ሽፍት መሪ አላቸው፣ ኦፊሰሮች አሉ፣ ቅድመ መከላከሎች አሉ። ስለዚህ በዚህ ቀጠና ላይ እንደዚህ አይነት ቅድመ መከላከል ስራዎች ይሰራሉ። እንደዚህ አይነት ቦታ ላይ እንደዚህ አይነት ነገሮች እየተከሰቱ ነው። ይህንን ጥቆማ የሚሰጥንም በጎ ፈቃደኛ ከህብረተሰቡ የተመለመላለ በአይን የሚታይም ስለሆነ ክትትል አድርገው እርምጃ መውሰድ አለባቸው። ይሄ ሙሉ ነው ማለት አይቻልም። ቅድም እንደነገርኩ የኦፊሰሮቻችን ጥንካሬ ባለበት ቦታ ላይ ጠበቅ ይላል። አንዳንዴም እውነት ለመናገር በኦፊሰሩም አቅም ብቻ ሊፈታ የማይችል ህብረተሰቡ ላይ በደንብ መስራት አለብን። ንግድ የመነገድ የመኪና ጥበት መስራት፣ እንዲሁም ከተፈቀደለት ውጭ ብረት ባለው ተሽከርካሪ መንገዱን በመንፋቅ ጉዳት ማድረስ፣ ሰው እግረኛ መሸከም ከሚችለው በላይ እግረኛ የሚንቀሳቀሱባቸው መንገዶች ላይ ፓርክ የማድረግ መኪናዎች ተሽከርካሪዎችን እዛ የማቆም ሁኔታ በሰፊው የሚታይ ቅጥ ያጣ የሚመስል ነገር ይታያል። ይህ ስርዓት መያዝ አለበት። ስርዓትም እናስይዘው በግንዛቤ ብቻ ሳይሆንም ህግ በማስከበርም ጭምር ደንብ በማስከበርም ጭምር ነው የሚሆነው። ይህንን ለማድረግ በእኛ በኩል በዚህ በጀት ዓመት ከ1.26 ሚሊዮን በላይ ህግ የተላለፉ አሽከርካሪዎች ላይ እርምጃ ወስደናል። ይሄ ማለት በጣም ሰፊ ቁጥር ነው። ካምና ሲነጻጸር ከ40% በላይ ደንብ የሚተላለፉ አሽከርካሪዎች ላይ እርምት እየወሰደን እየመጣን እንደሆነ ያሳያል። በአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን ምክትል ዋና ዳይሬክተር አቶ ኢያሱ ሰለሞን እንደነገሩን መንገዶች ለታለመላቸው ዓላማ እንዲውሉ የቁጥጥርና የክትትል ስራዎች ይሰራሉ። ሆኖም ግን የእግረኛ መንገድ ለእግረኛ ብቻ እንዲውል ከማድረግ አንጻር ክፍተቶች መኖራቸውን አንስተዋል። በመዲናዋ ባለፉት 4 ዓመታት ብቻ ከ100 በላይ የእግረኛ መንገዶች መሰራታቸውንም ምክትል ዳይሬክተሩ አክለዋል። ተቋማችን ከባለድርሻ አካላት ጋር ሰፊ ስራዎች እየሰራ ነው ያለው። በተለይ በመንገድ ዳር የሚቀመጡ የግንባታ ቁሳቁሶችን፣ ተረፈ ምርቶችም እንደዚሁ እንዲነሱ ከማድረግ አንጻር በግብረ ኃይል ደረጃ ከፖሊስ አካላትም ከደንብ ማስከበርም ጋር በቅንጅት የሰራቸው ስራዎች ነበሩ። በአመቱ ውስጥ በርካታ ናቸው። ነገር ግን ችግሩ መልሶ ደጋግሞ እየተከናወነ ያለበት ሁኔታ አለና የግንባታ ፍቃዱንም ከሚሰጠው ከሚከታተለውም አካል ጭምር ድጋፍ የሚያስፈልግባቸው ሁኔታዎች እንዳሉ ግንዛቤ ተወስዶ አሁን ጥሩ ጅምር ስራዎች አሉ። እነዚህ በተጠናከረ ሁኔታ ወደፊትም ተጠናክረው መቀጠል አለባቸውና ይህ አንዱ ነገር ነው። ሌላው ቅድም እንዳልነው በህገወጥ መንገድ የሚነግዱትም ሆነ በህጋዊ መንገድ ፈቃድ ማውጥቶ የሚሰሩ ከተፈቀደላቸው የመነገጃ ቦታ ውጪ የእግረኛ መንገዶችንም ጭምር ይዘው የሚሰሩባቸው ሁኔታዎች አሉ።
ችግሩን ለመፍታት ህግና ደንቡን መሰረት ያደረገ ቅጣት እስከ መውሰድ የሚደርስ ስራ እየተሰራ እንደሆነ አቶ ኢዮብ አስረድተዋል። በበጀት አመቱ ብቻ በርካታ ቁጥር ባላቸው ህገወጦች ላይ የገንዘብና ሌሎች እርምጃዎች ተወስደዋል። ግባችን መውረስና ገንዘብ መቅጣት ስላልሆነ እንጂ በገንዘብም ከፍተኛ ገንዘብ ተቀጥቶ 32 ሚሊዮን ብር በላይ ተቀጥቶ ወደ መንግስት ገቢ ሆናል። በ9ኙም የደም መተላለፎች ማለት ነው። ስለዚህ ዋናው የኛ ስራ ቅድመ መከላከል ስራ መስራት አለብን። አሁን ከተማ የአፍሪካ ተምሳሌት ከተማ ለማድረግ ጥራቱን የጠበቁ መንገዶች፣ ህንጻዎች እየተሰሩ በዛው ልክ የሚደረጉ የመንገድ ላይ እንቅስቃሴዎች ካልተስተካከሉ እርምጃ መወሰድ አለበት ነው። ከዚህ ጎን ለጎን የመንገድ ደህንነት የሚጎዳው የጎዳና ንግድ ብቻ አይደለም። ለምሳሌ በመንገድ ላይ የሚደፉ እነዚህ የግንባታ ተረፈ ምርቶች አሉ። እነዚህ ማንኛውም ህንጻ የሚገነባ ወይንም በግልም ሆነ በተቋማት ይህን ነገር መድፋት የለበትም። ይህ ከተደረገ ማስጠንቀቂያ ይሰጠዋል። ያን ካልፈጸመ በቀጣይ እናስተካክለዋለን። የ1000 ብር ቅጣት ይቀጣል። ያንን ተረፈ ምርትም ማንሳት አለበት። አደጋ ደርሶ ህይወት ከማለፉ በፊት አስፈላጊው ስራ መሰራት አለበት። የመዲናዋ ንግድ ቢሮም በከተማ ደረጃ ኮሚቴ አዋቅሮ በጥናት ላይ የተደገፈ ተግባር እያከናወነ እንደሚገኝ ዳይሬክተሩ አቶ ዳኛቸው ሉሊ አመላክተዋል። ችግሮቹ በጣም ሰፊ ችግሮች አሉ። ይህን ሰፊ ችግር ለመቅረፍ የከተማ አስተዳደሩ በዚህ አመት እስከ 18 መስሪያ ቤቶች 3 ባለሙያ በመዋጣት ሪሰርች እንዲሰሩ አድርጓል። በክብር ከንቲባዋ የተሰጠ አቅጣጫ ይህን ዘርፈ ብዙ ችግሮች በምን መልኩ ነው በከተማ አቀፍ ደረጃ ልንፈታው የሚችል የሚል ጥናት ተካሂዷል። ከአንድ ወር በላይ ጥናት አካሂደናል። ጥናቱ እንግዲህ ብዙ ችግሮች ያሉበት ከባለድርሻ አካላት ጋር ያለን ስራ የመላላት ሁሉም ባለድርሻ አካላት ስራውን ያለመወጣት ችግር፣ በታችኛው ከን ደረጃ እስከ ላይ ያለው ዘርፉም የኪራይ ሰብሳቢ ባህሪነት እንዳለው ብዙ ጥናቶች ተጠንተዋል። እነዚህን ጥናቶች እንደ ከተማ አቀፍ ጥናቱ መልስ ይሰጣል የሚል እምነት አለን። ይህ ጥናት በአሁኑ ሰዓት ተጠናቆ በከተማ አስተዳደሩ አቅጣጫ ይሰጣል ተብሎ እየተጠበቀ ነው። ከጥቅም ህይወት እንደሚቀድም በመረዳት በእግረኛ መንገድ ላይ የሚሰሩ የሸቀጣሸቀጥ ነጋዴዎችና ባለድርሻ አካላት አደጋ ከመከሰቱ በፊት ሊያስቡበት ይገባል እያል በተከታዮቹ መልእክት ተሰናበት ናቸው። የስራ እድል የተፈጠረበት አግባብ ትልቅ ማህበራዊ ችግርን፣ ኢኮኖሚያዊ ችግርን የሚፈታ ዜጎችንም የስራ እድል ተጠቃሚ የሚያደርግ መሆኑ ጥሩ ነገር ሆኖ፣ ነገር ግን የሚፈጸምባቸው አግባብ ደግሞ አንደኛው ልማት ሌላኛውን ልማት እየጎዳ ያለበት ሁኔታ የታየባቸው ሁኔታዎች ስላሉ እነዚህንም ከማረም አንጻር የሚመለከታቸው ይህንን እያደራጁ ቦታ የሚሰጡ አካላት ተገቢውን ጥንቃቄ በማድረግ በመንገድ አካላት ላይ ጉዳት እንዳይደርስ፣ የእግረኞች እንቅስቃሴን በማያውቅ ሁኔታ፣ እንደዚሁም ደግሞ ለትራፊክ አደጋ ዜጎችን በማያጋለጥ መንገድ መሆኑን ከግምት ውስጥ በማስገባት መስራት ያስፈልጋል። መንገድ ላይ ቆሞ መግዛት ጽያፍ ነው፣ መንግስት እውቅና ከሰጠው ገበያ ውጭ ቆሞ መግዛት እንደ ዜጋ ጽያፍ ነው ብሎ መቃወም መቻል አለበት። ከመንግስት ጎን መቆም መቻል አለበት። አንደኛው የህብረተሰቡ ይሄ ነው። ሁለተኛው ደግሞ መደበኛው ነጋዴ፣ አንድ ህገወጥ ነጋዴ በሩ ላይ ቆሞ ቡቲክ በር ላይ ቆሞ ሲሸጥና ግብይት ሲፈጸም ኖ አንተ ህገወጥ ነህ፣ እኔ ህጋዊ ነኝ፣ ግብር እየከፈልኩ ነው፣ ሱቁን ተከራይቼ ነው፣ ከበሬ ላይ ሂድ ብሎ ለደንብ ለፖሊስ ለሚመለከተው አካል ሪፖርት ማድረግ አለበት መደበኛው ነጋዴ ራሱ። ሶስተኛው በእያንዳንዱ ሴክተር መስሪያ ቤት ውስጥ እቃዎች መጥተው ሲሸጡ እናያለን። ጫማ፣ ሌዘር፣ ምን ተብሎ በእያንዳንዱ ሴክተር መስሪያ ቤት። ይሄ ከዚህ ልምድ የተነሳው ነው ወደ ጎዳና እየወጣ ያለው። የትኛውም ሴክተር መስሪያ ቤት ውስጥ ለሰራተኛው ድጎማ ተብሎ በዱቤ የሚሰጥ ሽያጭ መቆም አለበት።
Second, second, cast. Yeah, we're gonna do, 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 gonna